قدمت سلطاني منشا يبالي بزو تاريك بالبيتي هبرا بيهراي هزبوش مجنيا هاگر نات قدمت هاتو تشاچن ناكر ما هاتو تشاچن بهبر النابااندنت هاگر لما قوم سنة منغست لما اتناسر توال لزاريو ايتيوبيا مجنيت كمسراك اسكاميراب كسامين اسكادابو بات انتات شون كسكسو دمات شون افسسو تاگادلو مادر قوال يهوننا بتسنا السلونا عند بمي عدرقو يقدمت عبات الناتو تشو تاريك كمقام ديلك يمي اللي ايو تركتوش لاي تكرت اندت تدرق يتاريك مهوراني نسالو ايتيوبيان يمي استساسرون بركات تاريكو تشالو نيميلوت يتاريك مهورو امريت بروفيسر بحرو زودي تاريك يمي اللي اي سايهون يمي اقرار ربسلم هونو كن الزابي مفتارن عالمو يادرق ايتيوبيا يتاريك بالمو يوش مهابر باقربو تامسرتو هنك سكاسي جمرو اللم بلوال بالله يتون مماغانن هوني تالنجي بمسارتو مي استساسرون نقراش بزو ناچو አሁን በቅርቡ ኢትዮጵያ የታሪክ ባለሙያዎች ማህበር ተመስርቶ ብዙ እንቅስቃሴ ያደረገ ነው ያለው እሱም እንቅስቃሴ ዋና ተኩረቱ ምንድነው ታሪክ እንደሚፈራውና እንደሚወራው የሚያባጭ እንትን አይደለም የሚያለያይ አይደለም የሚያሳስር ነው የሚያሳስር ነው የሚያሳስረው ከሚያለያየው ይበልጣል የሚል እንትን ነው አቋማችን ታሪክ ሀገሪቱ ላይ ለሚፈጠሩ ችግሮች የመፍትሄ አካል እንጂ የችግሩ አካል አይደለም በሚል ማህበሩ እየሰራ ነው የሚሉት ፕሮፌሰር ባህሩ ለዚህም በኢትዮጵያ ታሪክ ውስጥ ያለው ተስስርና መስተጋብርን የተመለከቱ አውደ ጥናቶች ተዘጋጅተው ጥናታዊ ጽሑፎችም ለአንባቢያን ተደራሽ ስለመደረጋቸው ይገልጻሉ ኢትዮጵያውያን በቋንቋ በባህልና በስነ መንግስት የተሳሰረ ታሪክ ያላቸው ህዝቦች ቢሆኑም ከቅርብ ጊዜ ወዲህ ያለው የታሪክ ትርክት ግን ልዩነቱ ላይ ትኩረት አድርጓልም ሲሉ የታሪክ ምሁሩ ይገልጻሉ 83 ወዲህ ያለው ትርክት ልዩነቱ ላይ ነው የሚያተኩረው እንጂ ታሪካዊ ሀቆ ግን ከዛ በጣም የተለየ ነው እና በሚል በዚህ ጉዳይ 17 ያህል ጽሁፎች ቀርበው እነሱም ታተመው አሁን ለስልጭት በቅተዋል በቋንቋ መተሳሰር አለ በባህል መተሳሰር አለ በጋብቻ መተሳሰር አለ በፖለቲካ ስልጣን መተሳሰር አለ ፖለቲካ ስልጣን የተወሰነ አንድ ብሔረሰብ ሞኖፖል ሳይሆን ብዙዎቹ የተለያዩ ብሔረሰቦች በተለያየ ወቅት በተለያየ እርከን የተካፈሉበት እንትን መሆኑን ነው ትውልዱ የእናት አባቱን ታሪክ በትክክል ያውቀዋል ለማለት አያስደፍርም የሚሉት ፕሮፌሰር ባህሩ ለዚህም ታሪክ ላይ አጽንኦት ተሰጥቶ አለመሰራቱን በመክንያትነት ያነሳሉ ከሁሉ በፊት መጀመሪያ ታሪኩን ማወቅ ነው አሁን እኮ ትልቁ ችግር ታው የአባቱና የእናቱ ታሪክ መች ታወቀ የኢትዮጵያ ታሪክ መች ታወቀ ለረጅም ጊዜ ተማሪዎች እንዳይማሩ ተደርጎ ነው የቆየው እና አሁን የተጀመረው አሁን የዲፕሎማሲ ዲፓርትመንቶች አብዛኛዎቹ ታሪክ ክፍለ ትምህርቶች ችግር ላይ ወድቀዋል ምክንያቱም ተማሪ አይገባ የማይገባው ለምንድን ነው መጀመሪያውን አይማርም እቺ መጀመሪያ ኢንትሮዳክተሪ ኮርስ አለች አይደለም እሱ ኮርስ አይሰጠውም እሱ ኮርስ ቢሰጠው ኖሮ አሃ ለካ እንደዚህ ማለ ለካ ታሪክ ለካ ኢንተረስቲንግ ነው ብሎ ከዛ በኋላ እሱም የራሱን እንትን ይችል ነበር እንዳለ መታደል ሆኖ ታሪክ ታፍኖ ነው የቆየው አሁን ግን እየተገለጠ ነው ተማሪዎች እያወቁ ነው ስለዚህ ማወቅ ካወቁ በኋላ ደግሞ በራስ ፍላጎትና በራስ ስሜት ገፍቶ ምርምር ማድረግና መጻፍ ያንን ታሪክ ራሱ አንብቦ ደግሞ ተረድቶ የተሻለ ታሪክ ደግሞ መጻፍ ይችላል ታሪክ ትውልዱን የሚያስተሳስር ኢትዮጵያን የሚገነባ ሀገረ መንግስቱን የሚያጸና እንዲሆን በትኩረት ሊሰራ ይገባልም ተብሏል